ሰላም እንደምን አላችሁ የቻናችን ቤተሰቦች። በዛሬው ዝግጅታችን በሳምንቱ ለገበያ ያቀረቡ 00 አዳዲስ የኤሌክትሪክ መኪኖች መካከል የተመረጡትን ይዘላችሁ ቀርበናል። በዛሬው ዝግጅታችን ከያዝናቸው መኪኖች መካከል በመጀመሪያ ደረጃ የምናገኘው ተሽከርካሪ የ2023 ሞዴል ቶዮታ BZ4X ተሽከርካሪ ነው። ይህ ተሽከርካሪ የተገጠመለት የኤሌክትሪክ ሞተር ባለ 214 ሆርስ ፓወር ማመንጨት የሚችል የኤሌክትሪክ ሞተር የተገጠመለት ሲሆን መኪናውም በአንድ ጊዜ ቻርጅ 540 ኪሎ ሜትር መጓዝ የሚያስችለው ባለ 72.8 ኪሎዋት አወር ባትሪ ተገጥሞለታል። የመኪናው ቶፕ ስፒድ 160 ኪሎ ሜትር በሰዓት ሲሆን መኪናውም አንዳንድ ፊቸሮች ተገጥሞለታል። ከተገጠሙለት ፊቸሮች መካከልም አዳፕቲቭ ክሩዝ ኮንትሮል፣ ማሞቅ እንዲሁም ማቀዝቀዝ የሚችል የፊተኛ ወንበሮች፣ ማሞቅ የሚችል መሪ፣ ኪለስ ኢንተሪ፣ ናቪጌሽን ሲስተም፣ ፓወር ድራይቨር ሲት፣ ፓወር ሊፍት ጌት፣ ብላይንድ ስፖት ሞኒተር፣ ብሬክ አሲስት፣ ሌን ዲፓርቸር ዋርኒንግ፣ አውቶማቲክ ሄድ ላይት፣ ዋየርለስ ቻርጂንግ፣ ዱዋል ዞን ክላይሜት ኮንትሮል፣ 20 ኢንች አሉሚኒየም ቸርኬ፣ 7 ኢንች ድራይቨር ዲስፕሌይ፣ 12 ኢንች ፎቶ ስክሪን፣ አፕል ካርፕሌይ እንዲሁም አንድሮይድ አውቶ እና 3 ምሳሌ ካሜራ ተጠቃሽ ናቸው። ባለ ሲንግል ሞተሩ በሳምንት ለገበያ የቀረበበት ዋጋ ከ4 ሚሊዮን 500 ሺህ እስከ 4 ሚሊዮን 600 ሺህ ብር ባለው ለገበያ ቀርቧል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ቮልክስቫገን ID6 ፕሮ ተሽከርካሪ ነው። የተሽከርካሪ ቦዲ ታይፑ ክሮስኦቨር SUV የሚባል ሲሆን 7 ሰው መጫን ይችላሉ። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 201 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናው የተገጠመለት ባትሪ ደግሞ ባለ 84.8 ኪሎዋት አወር ባትሪ የተገጠመለት ሲሆን በአንድ ጊዜ ቻርጅ 600 ኪሎ ሜትር መጓዝ ይችላል። የተሽከርካሪ ቶፕ ስፒዱ 160 ኪሎ ሜትር በሰዓት ሲሆን ከመሬት ያለው ከፍታ ደግሞ 152 ሚሊ ሜትር ነው። የተሽከርካሪ ላይ አንዳንድ ፊቸሮች የተገጠሙለት ሲሆን ከተገጠሙለት ፊቸሮች መካከልም ማሞቅ የሚችሉ የሌዘር ወንበሮች፣ ናቪጌሽን ሲስተም፣ የኋላ ፓርኪንግ ሴንሰር፣ ፓርኪንግ አሲስት፣ ፓወር ሲት፣ ሌን ዲፓርቸር አለርት፣ ፊት ካሜራ፣ USB መልቲፕል ኦፍ-ሮድ ኦፕሽን ሰሌክተር፣ ራይድ ሃይት ኮንትሮል፣ ብሉቱዝ፣ ክላይሜት ኮንትሮል፣ ሰልፍ ስቴሪንግ ፓርኪንግ፣ ማቀዝቀዝ የሚችሉ የፊትና የኋላ ወንበሮች፣ ክሩዝ ኮንትሮል፣ አፕል ካርፕሌይ፣ ፕሪሚየም ሳውንድ ሲስተም፣ ኪለስ ኢንተሪ፣ ዋየርለስ ቻርጂንግ፣ IQ ድራይቭ፣ ፕሮ ናቪጌሽን ከ10 ኢንች ዲስፕሌይ ጋር ሄድ አፕ ዲስፕሌይ፣ 3 ምሳሌ ካሜራ ተጠቃሽ ናቸው። እነዚህ መኪኖችን በሳምንት ሲሸጡበት የነበረው ዋጋ ከቦታ ቦታ ልዩነት ቢኖረውም በአማካይ ከ5 ሚሊዮን 100 ሺህ እስከ 5 ሚሊዮን 300 ሺህ ብር ባለው ለገበያ ቀርቧል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ቴስላ ሞዴል ዋይ ተሽከርካሪ ነው። የተሽከርካሪ ቦዲ ታይፕ ክሮስኦቨር SUV የሚባል ሲሆን መኪናው ድራይቭ ታይፑ ሪዊል ድራይቭ ነው። አንድ ሞተር ብቻ የተገጠመለት የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር ደግሞ 283 የፈረስ ጉልበት ማመንጨት ይችላል። መኪናው በአንድ ጊዜ ቻርጅ 525 ኪሎ ሜትር መጓዝ የሚያስችል ባለ 82 ኪሎዋት አወር ባትሪ የተገጠመለት ሲሆን መኪናውም ከመሬት ያለው ከፍታ 167 ሚሊ ሜትር ነው። የተሽከርካሪ አንዳንድ ፊቸሮች የተገጠሙለት ሲሆን ከተገጠሙለት ፊቸሮች መካከልም ፕሪሚየም ዊል፣ ፕሪሚየም ኦዲዮ፣ ናቪጌሽን ሲስተም፣ መልቲ ዞን ክላይሜት ኮንትሮል፣ አዳፕቲቭ ክሩዝ ኮንትሮል፣ ብላይንድ ስፖት ሲስተም፣ ሌን ኪፕ አሲስት፣ የኋላ ካሜራ፣ ፓርኪንግ ሴንሰር፣ ብሉቱዝ፣ ሌን ዲፓርቸር ዋርኒንግ፣ ማሞቅ የሚችሉ ወንበሮች፣ ፓኖራሚክ ሰንሩፍ፣ ፓርኪንግ ሴንሰር፣ ሚሞሪ ሲት፣ ናቪጌሽን ሲስተም፣ ኤር ኮንዲሽኒንግ፣ ዴይታይም ረኒንግ ላይት እና 3 ምሳሌ ካሜራ ተጠቃሽ ናቸው። ይህም ተሽከርካሪ የወጣለት የመሸጫ ዋጋ ከቦታ ቦታ ልዩነት ቢኖረውም በአማካይ ግን በ7 ሚሊዮን ብር ለገበያ ቀርቧል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ሆንዳ EN-S1 ተሽከርካሪ ነው። የተሽከርካሪ ቦዲ ታይፕ ክሮስኦቨር SUV የሚባል ሲሆን 5 ሰው መጫን ይችላል። የተሽከርካሪ የተገጠመለት የኤሌክትሪክ ሞተር 204 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናውም በአንድ ጊዜ ቻርጅ 510 ኪሎ ሜትር መጓዝ የሚያስችለው ባለ 68.8 ኪሎዋት አወር ባትሪ ተገጥሞለታል። የመኪናው ቶፕ ስፒድ 150 ኪሎ ሜትር በሰዓት ሲሆን መኪናውም ከመሬት ያለው ከፍታ 190 ሚሊ ሜትር ነው። የተሽከርካሪ ላይ አንዳንድ ፊቸሮች የተገጠሙለት ሲሆን ከተገጠሙለት ፊቸሮች መካከልም ማሞቅ የሚችሉ የፊተኛ ወንበሮች፣ መልቲ ዞን ክላይሜት ኮንትሮል፣ ኤር ኮንዲሽኒንግ፣ አፕል ካርፕሌይ፣ ብሉቱዝ፣ ክላይሜት ኮንትሮል፣ ክሩዝ ኮንትሮል፣ የሌዘር ወንበሮች፣ ናቪጌሽን ሲስተም፣ ፓኖራሚክ ሩፍ፣ የኋላ ፓርኪንግ ሴንሰር፣ ፓወር ሲት፣ የኋላ ካሜራ፣ ኪለስ ጎ፣ LED ሄድላይት፣ አዳፕቲቭ ክሩዝ ኮንትሮል፣ ቦት ሳውንድ ሲስተም፣ 3 ምሳሌ ካሜራ እና አውቶ ፓርክ ተጠቃሽ ናቸው። እነዚህ መኪኖችን በሳምንት ለገበያ የቀረቡበት ዋጋ ከቦታ ቦታ ልዩነት ቢኖረውም ከ3 ሚሊዮን 800 ሺህ እስከ 4 ሚሊዮን ብር ባለው ለገበያ ቀርበዋል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል አውዲ Q5 e-tron ተሽከርካሪ ነው። የተሽከርካሪ ቦዲ ታይፑ ክሮስኦቨር SUV የሚባል ሲሆን 5 ሰው መጫን ይችላል። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 204 የፈረስ ጉልበት ማመንጨት የሚችል የኤሌክትሪክ ሞተር የተገጠመለት ሲሆን መኪናውም በአንድ ጊዜ ቻርጅ 560 ኪሎ ሜትር መጓዝ የሚችል ባለ 83.4 ኪሎዋት አወር ባትሪ ተገጥሞለታል።
የመኪናው ቶፕ ስፒድ 204 ኪሎ ሜትር በሰዓት ሲሆን መኪናውም ከመሬት ያለው ከፍታ 208 ሚሊ ሜትር ነው። የተሽከርካሪ አንዳንድ ፊቸሮች የተገጠሙለት ሲሆን ከተገጠሙለት ፊቸሮች መካከልም ብሉቱዝ፣ መሞቅ እንዲሁም ማቀዝቀዝ የሚችሉ ወንበሮች፣ ኪለስ ኢንተሪ የሌዘር ወንበሮች፣ ናቪጌሽን ሲስተም፣ ፓርኪንግ ሴንሰር፣ 360 ካሜራ፣ ክሩዝ ኮንትሮል፣ ባለ 10 ኢንች ድራይቨር ዲስፕሌይ፣ ባለ 12 ኢንች ኢንፎቴመንት ስክሪን እንዲሁም 13 ስፒከሮች የተገጠሙለት ሲሆን ይህም ተሽከርካሪ አብዛኛው ነገሩ ከቮልክስቫገን ID6 ጋር የሚመሳሰል ተሽከርካሪ ነው። ይህም ተሽከርካሪ በዚህ ሳምንት ለገበያ የቀረበበት ዋጋ ከቦታ ቦታ ልዩነት ቢኖረውም በአማካይ ግን ከ8 ሚሊዮን 400 ሺህ እስከ 8 ሚሊዮን 600 ሺህ ብር ባለው ለገበያ ቀርቧል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ሜርሴዲስ ቤንዝ EQC 400 ተሽከርካሪ ነው። የተሽከርካሪ ቦዲ ታይፑ SUV የሚባል ሲሆን 5 መጫን ይችላል። የተሽከርካሪ ላይ የተገጠመለት የኤሌክትሪክ ሞተር 408 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናውም በአንድ ጊዜ ቻርጅ 414 ኪሎ ሜትር መጓዝ የሚያስችለው ባለ 80 ኪሎዋት አወር ባትሪ ተገጥሞለታል። የተሽከርካሪ ቶፕ ስፒዱ 180 ኪሎ ሜትር በሰዓት ሲሆን መኪናውም ከመሬት ያለው ከፍታ 142 ሚሊ ሜትር ነው። የተሽከርካሪ አንዳንድ ፊቸሮች የተገጠሙለት ሲሆን ከተገጠሙለት ፊቸሮች መካከልም ታየር ፕሬር ሞኒተሪንግ ሲስተም፣ ትራፊክ ሳይን ሪኮግኒሽን፣ ሌን ዲፓርቸር ዋርኒንግ፣ አዳፕቲቭ ክሩዝ ኮንትሮል፣ ስፖርት ፓኬጅ፣ ተች ስክሪን፣ ቮይስ ኮንትሮል፣ 360 ካሜራ፣ ክሩዝ ኮንትሮል፣ ሄድ አፕ ዲስፕሌይ፣ ሰሩፍ እና ሜሞሪ ሲት ተጠቃሽ ናቸው። እነዚህ መኪኖችን በሂሳብ ተሸጥበት የነበረው ዋጋ ከቦታ ቦታ ልዩነት ቢኖሩም በአማካይን ከ9 ሚሊዮን ብር ጀምሮ ለገበያ ቀርቧል። በቀጣይ የምናገኘው ተሽከርካሪ ደግሞ የ2022 ሞዴል ቮልክስቫገን ID4 ተሽከርካሪ ነው። የተሽከርካሪ ቦዲ ታይፕ ክሮስኦቨር SUV የሚባል ሲሆን 5 መጫን ይችላል። የተሽከርካሪ ላይ የተገጠመለት ሞተር 201 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናውም በአንድ ጊዜ ቻርጅ 550 ኪሎ ሜትር መጓዝ የሚያስችለው ባለ 84.8 ኪሎዋት አወር ባትሪ ተገጥሞለታል። የመኪናው ቶፕ ስፒድ 160 ኪሎ ሜትር በሰዓት ሲሆን መኪናውም ከመሬት ያለው ከፍታ 210 ሚሊ ሜትር ነው። የተሽከርካሪ አንዳንድ ፊቸሮች የተገጠሙለት ሲሆን ከተገጠሙለት ፊቸሮች መካከልም ቬንቲሌተር ሲት፣ ናቪጌሽን ሲስተም፣ የኋላ ፓርኪንግ ሴንሰር፣ ሜሞሪ ሲት፣ ፓርኪንግ አሲስት፣ USB፣ መልቲፕል ኦፍ ሮድ ኦፕሽን ሴሌክተር፣ ራይድ ሃይት ኮንትሮል፣ ብሉቱዝ፣ ክላይሜት ኮንትሮል፣ የኋላ ካሜራ፣ ሰልፍ ስቴሪንግ ፓርኪንግ፣ ክሩዝ ኮንትሮል፣ አፕል ካርፕሌይ፣ ፕሪሚየም ሳውንድ ሲስተም፣ ኪለስ ኢንተሪ፣ ዋየርለስ ቻርጂንግ፣ IQ ድራይቭ፣ ፕሮ ናቪጌሽን ከ12 ኢንች ዲስፕሌይ ጋር፣ የሌዘር ወንበሮች፣ አውቶ ሆልድ፣ ብላይንድ ስፖት ሞኒተሪንግ፣ ሂል ስታርት አሲስት፣ አውቶ ፓርክ እና 360 ካሜራ ተጠቃሽ ናቸው። እነዚህ መኪኖች ለገበያ የቀረቡበት ዋጋ ከቦታ ቦታ ልዩነት ቢኖረውም በአማካይን ከ4 ሚሊዮን 900 ሺህ ብር ጀምሮ ለገበያ ቀርበዋል። ለዛሬ ይዤላችሁ የቀረብኩት መረጃ ይሄን ይመስል ነበር። ቪዲዮውን ከወዳችሁት ላይክ፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎችን መከታተል የምትፈልጉ ከሆነ ሰብስክራይብ ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘው።